ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። እንደምን አደራችሁ? መልካም ሰንበት። ዛሬ አምስተኛውን ሰንበት ትምህርት ምናጠናበት ጊዜ ነው። ወደ ጥናታችን ከመሄዳችን በፊት ከአያታችን ጸጋ ጋር ጸሎት እናደርጋለን። እሺ እንጸልይ። የዘላለም አባት እናመሰግናለን ስለዚህ ማለዳ። መልካም ፍቃድ ሆኖ አስፈሪን ጨለማን በሰላም አሳድረን ለሰንበት ማለዳ ስላበቃን ተመስገን። አሁን ደግሞ ስትናገረን ሳለ እንድናደምጥ እንደ ፍቃድም ደግሞ እንድንውል አንተርታን ፓንድሪቹ በጌታ በኢየሱስ አሜን አሜን። ባለፈው ስናጠናው እንደነበረ ዛሬ አምስተኛው ክፍል ላይ ደርሰናል። የሚለው መታዘዝ የመነቃቃት ፍሬ የሚል ሐሳብ አለው አርስቱ። በዚህ ውስጥ ምን እንደነጋገረው ሐሳቦች ገና ከመግቢያው ሲጀምር መነቃቃትና ታድሶ ወይም መነቃቃት በሰዎች ህይወት ላይ የሚያመጣውን ተጽዕኖ ምን አይነት ለውጥ እንደሚያመጣ የምናይበት ክፍል ነውና በተለይ በዚህ ሰንበት ትምህርት የተለያዩ ሰዎችን ያነሳ ምን አይነት ለውጥ በህይወታቸው እንደተከሰተ እንዴት አድርገው እንደተለወጡ የሚያሳየን ክፍል ነው የሚሆነውና መግቢያው ጥቅስን እህታችን ፍሬ ታነብልናለች። ከሰንበት ትምህርቱ መግቢያው ጥቅስ እንደዚህ ይላል። የሚገኘው ሁለተኛ ቆሮንቶስ 10 ከ4 እስከ 5 የጦር እቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። በሰንበት መግቢያው ክፍል ላይ ምን ይናገራል? አንድ ኢቫን ሮበርት የሚባል ሰው አለ። ከጓደኞቹ ጋራ በአንድ ወቅት በጣም አድርገው ስለ መንፈስ ቅዱስ ይጸልዩ ነበርና መጽሐፍ ቅዱስንም ያጠኑ ነበር። እንደገናም በውስጣቸው የነበረውን እምነት ለሌሎች ያካፍሉ ነበርና ከዚህ ተነሳ ባሉበት ሀገር በጣም ኃይለኛ መነቃቃት ሆኖ ነበርና መንፈስ ቅዱስን እንደተቀበሉ እንደገናም ደግሞ በአካባቢያቸው የነበሩ ሰዎች ህይወታቸው እንዴት አድርገው እንደተቀየረ በተለይም ይሄን የምናይበት በስድስት ወር ውስጥ ይላል ወደ 100,000 የሚሆኑ ሰዎች ህይወታቸው ተቀይሮ ወደ ቤተክርስቲያን እንደተቀላቀሉ እናያለንና ከዚህ ውስጥ ማየት የምንችለው ምን ያህል መንፈስ ቅዱስ ወይም መነቃቃት በህይወታቸው ውስጥ በአገራቸውም ውስጥ ትልቅ መነቃቃት እንዴት እንዳመጣ ነው። ከዛም ቀጥሎ ታሪኩ ሲቀጥል ምን ያህል በዛ ባሉበት ሀገር ውስጥ በየቀኑ ብዙዎች ጸሎት ለማድረግ ወደ ቤተክርስቲያን ይጎርፉ ነበር ይላል። እና ይሄ ማለት ትልቅ ለውጥ እንዴት በመካከላቸው እንደመጣ ነው። እንደገናም በዛ ይኖሩ የነበሩ ሰዎች ከመሬት ውስጥ ማዕድንን የሚቆፍሩ ሰዎች የሚበዙበት ስራቸው በተለይ ማዕድን መቆፈር የነበረ ሰዎች ነበሩና እነዛ ሰዎች ባህሪያቸው ጥሩ አልነበረም። ከመነቃቃቱ የተነሳ ህይወታቸው በአንድ ጊዜ ተቀይሮ ትውቶች ሆኑ። ልባቸውን በጣም ተለወጠና ይሄ እንግዲህ የምናየው እንደ መግቢያ ሆኖ ይተቀቀሳለን ነው። መነቃቃትና ታድሶ በአንድ ሰው ህይወት ውስጥ እንደገናም ደግሞ በቤተክርስቲያን ውስጥ ምን አይነት ለውጥ ማምጣት እንደሚችል ያየንበት ክፍል ነው። በሚቀጥሉትም ክፍሎች የተለያዩ ሰዎችን ያነሳ ሰንበት ትምህርቱ ምን አይነት ለውጥ በህይወታቸው እንደመጣ መነቃቃትና ታድሶ የመንፈስ ቅዱስም ስራ እንዴት አድርጎ ህይወታቸው እንዳነቃቀው የምናይበት ክፍል ነው። ይሄ ሰንበት ትምህርት ወደ መጀመሪያው ወደ እሁዱ ክፍል ስንሄድ የተለወጠ ህይወት የሚል ርዕስ አለው። በዚህ ክፍል ምንድነው የተማራችሁት? እዚህ ጋር የተማርኩት የተለወጠ ህይወት የታይታ እንዳልሆነ ከዚህ በፊት የነበረ ልምድ ሙሉ በሙሉ እንደሚለወጥ ነው። ሰንበት ትምህርታችንም የሚያስቀምጥልን ምሳሌ የጴጥሮስን ህይወት ነው። ከመስቀሉ በፊት በትንሳኤውና በጴንጤቆስጤ ጊዜ የነበረው ባህሪ በጣም የማይገናኝ እንደነበረ ነው። ለምሳሌ ከመስቀሉ ክርስቶስ ሊሰቀል ሲል የነበረው ታሪክ የምናገኘው ማቴዎስ ምዕራፍ 26 ከ69 እስከ 74 ቁጥር 69 ላንብብላችሁ። ጴጥሮስም ከቤት ውጪ በአጥሮ ግቢ ተቀምጦ ነበር። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበር አለችው። እርሱ ግን የምትዩን አላውቀውም ብሎ በሁሉ ፊት ካደ ይላል። ቁጥር 74 ላይ ስናለብ ምን ይላል? በዚያም ጊዜ ሰውየውን አላውቀውም ብሎ ሊረግምና ሊምል እንደጀመረ ነው የሚነግረን። እዚህ ጋር ከፍርሃት የተነሳ ነበር ማለት ሁሉም ሰዎች ክርስቶስን ይቃወሙ ስለነበር እርሱም እነሱን ለመመሳሰል ፈጹም እንደማያውቀው እንደካደው ነው የምናየው።
دعنا بيتن سايلايم يوحناس مرافع عند كسرامس كسرست إين لاي يسون أملكا كثنا لأن سون بنا لبوم ملكا مثلنا يسون لوت بدرجة عندي سندات دعنا تلوت ميتاك سبوتانا يوحناس مرافع عند كقطر كسرامس كسرست إين يلا مساك بلو بحالم يسوس سمعون بيتروس يوحنالج سمعون هوي كان نزيلك تودني اللهنا علىو أون جيتا هوي ندوده عند ثوق الله علىو قلقلو تشين السمارة علىو كرسوس يهين تياكي عندي بتاجلو ميتا يكوز كاسرستين سنالبوات سدقاقا ميتا تياكو نايلن بكوتر أسرا سباتلاي سوستانيا جيزي يوحنالج سمعون هوي تودني اللهنا علىو سوستانيا تودني اللهنا سلالو بيتروس عزننا جيتا هوي عند هولون ثوق الله ندود هانت تاوك الله حالو يسوسم بغوچين اسمار الله ازيكا بجمبر الى هي تاريخ ساي جمبر بيتروس كريستوس اندماي كروس سيناگر كريستوس من بلوت نبر دورو ساي چو 3 تيگرين الله بلوت نبر اسو بمولو لبنت بقى الكدهن بلو نبر الله كريستوس هولو اندمياق ياراگاگتا نبر بجمبر ياني ياقالو يالو بيتروس اهو انت هولو تاق الله بلو سلاسو سيمسكرنا يالن لوطو درجة بدرجة يتلوط أمونو زيقا يتكسال يهوار السلام راف أمست قطر حيث متك سلاسالو التمو من جنو ميلو بإنت قوستيقا لكرسوس يمسكرو بيتروس هيوتنو من ملكتو بنا لبو رسيلن يال يهوار السلام راف أمست قطر حيث متك سلاسالو التمو من ديلال بازي سم اندا تستمرو أدبكان على ززناتشو منه إنهم يروساليمن بثمرتاتشو مولتاتشوال يزيانم سودان بنيا تامتو بنزاند تاسبالاتشو بلو تأييك أتشو بيتروس النهاوارياتم ملسو عالو كاساويلك لكزايبر لن التازاز يقبال إنان تبنج أتلاي ساتلاتشو يغدلاتشو تن يسوسن ياباتو تشاتشن عملاك أسنسو أكزايبر لإسرائيل نسهان ياتيهتون مسريات سويسات زاند راسم مدهانيتم عدرقو بك أنيو كف كف عدرقو إنيام لزيناغار مسكروشنن ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክርና ብለው ዚጋ በድፍረት ይመስክርና ያለን ጴጥሮስ እና ምን ያህል የተለወጠ ህይወት እንደነበረው ያነበብናቸው ጥቅሶች ይገልጻሉ። በእምነትና በመታዘዝ ራሱን ለጌታ አሳልፎ በሰጠ በማንኛውም ህይወት ውስጥ መንፈስ ቅዱስ ምን ማድረግ እንደሚችል ይሄ በጣም ታላቅ ምሳሌ መሆኑን ሰንበትምታችን ያስተምራናል። እሺ እግዚአብሔር ባርክሽ ሌላ አሳብ ተጨማሪ ካለ ከዚህ ክፍል ላይ ያገኘው ትምህርት ታድሶ ወይም መነጋጋት በስሜት እንዳልሆነ ግን በተግባር እንደሆነ እሷ እንዳለችው ብዙ ጊዜ አንደን ከወንጌል ወይ ስርጭት በኋላ የሆነ ፕሮግራም ከተካሄደ በኋላ በጣም የተነቃቃን ይመስለናል ግን ጊዜያዊ ነው ማለት ወዲያው የሚጠፋ ነገርና ተመልሰን ወደዛው ህይወታችን እንለወጥ እንችላለን ግን እውነተኛ መነጋጋት በስሜት እንዳልሆነና የህይወታችን ለውጥ ላይም ያመጣ እንደሆነ እና መታዘዝ ደግሞ የመነቃቃት ፍሬ እንደሆነ ይገልጻልናል እዚህ ምሳሌ ዮሐናሊ ጴጥሮስ ህይወት ማለት ነው እንዴት እንደተለወጠ እሺ ከዚህ ብዙ መጨመር አይኖርኝም ግን መጨረሻው ላይ በሰንበት ትምህርት ይተከሰውን ሐሳብ ብናነበው በጴጥሮስ ህይወት የሆነውን በመነቃቃት ምክንያት የመጣው ለውጥ የበለጠ ማየት እንችላለን እንደዚህ ይላል በጴንጤቆስቴ ቀን የመንፈስ ቅዱስ መፍሰስ በጴጥሮስ ህይወት የሚታይ ልዩነት አመጣ። ደካማና የሚዋዥቅ አማኝ የነበረውን በእምነት ወደ ተሞላ ታዛዥ ደቀ መዝሙር ለወጠው። ከዚያም በፊት ግብስብስ በሆኑ ቃላት ባዶ ተስፋ የተሞላ ጴጥሮስ አሁን በእምነት በድፍረትና በመመስከር ቅናት የተሞላ ሆነ። በእምነትና በመታዘዝ ራሱን ለጌታ አሳልፎ በሰጠ በማንኛውም ህይወት ውስጥ መንፈስ ቅዱስ ምን ማድረግ እንደሚችል ኃይለኛ ምሳሌ ነው። ይላል ይሄ ጴጥሮስ ይወትልቅ ምሳሌ እንደሚሆነ ነው ከዚህ ክፍል ተማርነው ወደሚቀጥለው ወደ ሰኞ ክፍል ስንሄድ ደሞ መታዘዝ የሚያስከፍለው ከፍተኛ ዋጋ ብሎ ይላል እንግዲህ መታዘዝ የመነቃቃት ፍሬ ነው ብለናል ግን መታዘዝ ብቻውን ደሞ የተደላደለ መሬት እንዳልሆነ ነገር ግን ዋጋ የሚያስከፍል ነገር እንደሆነ ከዚህ ክፍል እና ያለና በዚህም ክፍል የተጠቀሰ ሌላ የመጽሐፍ ቅዱስ ሰው አለ ይሄንን እንዴት ታዩታላችሁ ያስከፈለው ዋጋ ምንድነው ምንድን ነው ከዚህ ሰንበት ትምህርት ክፍል ውስጥ የተማራችሁት? በዚህኛው ክፍል ላይ የሚነገረው እንደ ምሳሌ ያስቀመጠልን የስቲፋኖስ ታሪክ ነው። ይሄ የሚገኘው ሐዋርያት ሥራ 6 ከ3 እስከ 10 እና 7:55 እነዚህ ላይ የስቲፋኖስን ምን አይነት ሰው እንደሆነ ይገልጻልና ብናነበው ጥሩ መስለኝ። ሐዋርያት ሥራ 6 ከ3 እስከ 10 እንዲህ ይላል
ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ህዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላባትን ሰው እስጢፋኖስን፣ ፊልጶስንም፣ ጴሮቆሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላውስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እነዚህ ላይ እንዳነበበችው የእስጢፋኖስን ህይወት ስናየው በእምነት የተሞላና በመንፈስ ቅዱስ የተሞላ በመንፈስ ቅዱስ ኃይልና ብዙ ታምር ደግሞ የሚሰራ ሰውና በጥበብ የተሞላ በመንፈስ ቅዱስ ኃይል የተሞላ መሆኑን ይገልጽልናል። እና እስጢፋኖስ የእግዚአብሔርን ስራ በሰራ ጊዜ ያጋጠመው ችግር ነበረ። ያው ወንጌልን ሲመሰክር በዛን ጊዜ የነበሩት ካህናቶች አልተቀበሉትም እና ለሞት ፍርድ ፈረዱበት እና ህይወቱን እንደ ሰዋ እናያለን። በሐዋርያት ስራ 7 54 እስከ 60 ያለውን ስናነብ ያጋጠመውን ስደትና ሞት ፍርድ እናያለን። ሐዋርያት ስራ ምዕራፍ 7 ከቁጥር 24 ጀምሮ እንደዚህ ይላል። 54 ሐዋርያት ስራ ምዕራፍ 7 ቁጥር 54 ጀምሮ እንደዚህ ይላል። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። ይህን ካለ በኋላ እነሱ ደግሞ በድንጋይ እንደወገሩትና ህይወቱ እንዳለፈ እዚህ ጥቅሶች ላይ እናነባለን። እና ይሄ ደግሞ የሚያሳየን እስጢፋኖስ ከመጨረሻ ድረስ ታማኝና እግዚአብሔር ለጠራው ስራ ታማኝ ሆኖ እስከ መጨረሻ እንደቆየ እስከ ሞት ድረስ ያስተምረናል። እና ምን ያህል ደግሞ እኛም ዝግጁ እንደሆነ ራሳችን መመርመር አለብን። ምን ያህል ታማኞች ነን? እስከ መጨረሻስ ታማኝ እንሆናለን? ግን በመንፈስ ቅዱስ ኃይል በእግዚአብሔር ኃይል መሆን እንደምንችል ያስተምረናል። እሺ፣ እግዚአብሔር ይባርክሽ። ሌላ የቀረ ሀሳብ ካለ? እስጢፋኖስ ብቻ አይደለም፣ ሌሎቹም የሰማዕትነት ሞት እንደሞቱ ከአንዱ በስተቀር ሰንበት ትምህርታችን ያስቀምጣል። ይሄ አንዳንድ ጊዜ መንፈሳዊ ጦርነት እጅግ ኃይለኛ ነበር። ነገር ግን አዳኛቸውና ጌታቸው የሆነው ኢየሱስ እምነታቸውን ለማጽናት ካጠገባቸው ነበር ይላል። ይህን ሁሉ ማለፍ የቻሉት ክርስቶስ በመንፈስ ቅዱስ አማካኝነት ከእነሱ ጋር ስለነበረ ነው። ይሄ በስጋ በእውነት የማይቻል ጦርነት ነው። ይሄ ታላቅ ተጋድሎ እንደሆነ ግልጽ አድርጎ ያስቀምጥንላል። የሐዋርያት ስራ ምዕራፍ 7 ላይ እስጢፋኖስ የሰበከውን ስብከት ያስቀምጣል። እንዲያውም መጨረሻ አካባቢ እዚህ ጋር ሰንበት ትምህርት ያስቀምጠን ባነብ ደስ ይለኛል። እስጢፋኖስ ስብከቱን የሚያጠቃልለው የእስራኤል መንፈሳዊ መሪዎች የእግዚአብሔርን ኪዳን በመጣሳቸውና የመንፈስ ቅዱስ ተጽዕኖን ባለመቀበላቸው ጥፋተኛ መሆናቸውን በመናገር ነው ይላል። እዚህ ጋር ያለውን ስህተት በድፍረት መናገር ይጠበቅብናል። በዚህ ዘመን የምንኖሩ ክርስቲያኖች የሰውን ስህተት ምን ይለኛል ወይም ሰው ይቀየመኛል፣ ያዝንብኛል በሚል ሸፋፍኖ ያለፈ ሰው አልነበር። ምን እንኳን መሪዎች ቢሆኑ ጥፋታቸው እንዲያውቁና ከዛ እንዲመለሱ ለመንፈስ ቅዱስ ተጽዕኖ ራሳቸውን በፍቅር እንዲያቀርቡ ነበር ሲማጸናቸው የነበሩ። ምንም እንኳን እነሱ በመጨረሻ ላይ እሱን በድንጋይ ተወግሮ እንዲሞት ቢያደርጉም እሱ ግን በዛ ሰዓት ክርስቶስን ሲማጸን ነበር። ኃጢአታቸውን እንዳይቆጥርባቸው ይቅር እንዲላቸው ክርስቶስ ልክ መስቀል ላይ ሲሰቀል የሚያደርጉትን አያውቁምና ይቅር በላቸው እንዳለ ሁሉ እስጢፋኖስም ልክ የዛ አይነት መንፈስ በሱ ላይ እንደነበረ ነው። ዛሬም እኛ እንዳንፈራ የሚያበረታታን ቃል ነው። ተቃውሞ ሊኖርን ይችላል፣ ግን መታዘዛችን የሚያስከፍነው ዋጋ ከወዲሁ አውቀን በዛ ውስጥ በጽናት እንድናልፍ የእግዚአብሔር መንፈስ ክርስቶስ ከኛ ጋር እስከ መጨረሻው ከእናንተ ጋር ሆናለሁ እንዳለ ሁሉ እንደሚሆን ከኛ ጋር እንዳለ እርግጠኛ ሆነን እንድንጓዝ ይረዳናል። እያየን እንግዲህ በእስጢፋኖስ ህይወት ምን ያህል እግዚአብሔር መታዘዝ ዋጋ የሚያስከፍል እንደሆነ፣ ያም ዋጋ ደግሞ ህይወትን እንኳን መሰዋት ሊደርስ እንደሚችል ማየት ነው የቻልነው በዚህ ውስጥ። እና ሁላችንም ምናልባት ለህይወት መስዋዕትነት ላንጠራ እንችላለን፣ ግን ትንንሽ የምንላት መስዋዕትነትን ለመክፈል ፈቃደኛ እንድንሆን እግዚአብሔር ሁላችንም ይርዳን። ወደሚቀጥለው ወደ ማክሰኞ ክፍል ደግሞ ስናልፍ አርስቱን ይላል መንፈስ ሲያስደንቅ ይላል። በዚህ ክፍል ውስጥ የምናገኘው እንግዲህ ሶስተኛው
ሰው ተጠቅሶልን የምናገኘው ጳውሎስ ነው። በጳውሎስ ሕይወት ደግሞ እንዴት አድርጎ መነቃቃትና ተአድሶ ለውጥን እንዳመጣ መታዘዝንም እንዳመጣ በዚህ ክፍል እናያለን። ጥቅሱ የሚገኘው በሐዋርያት ሥራ ምዕራፍ 9 ከ1 እስከ 9 ነው። ከስጢፋኖስ ከሞተ በኋላ እንግዲህ በክርስቲያኖች ላይ ስደት ይነሳል። ያንን ስደት ሲያካሄድ የነበረው በዋነኝነት ጳውሎስ እንደነበር ነው በዚህ ክፍል የምናየውና ይህንንም ለማድረግ ከኢየሩሳሌም ተነስተው ወደ ደማስቆ ጉዞ ያደርጋልና በዛም የሚገኙትን ክርስቲያኖች ሁሉ ይዞ